ተነጋግረናል። ዱዓ እንድታረጉልኝም ነግሬያችሁ ነበር። ኢንሻአላህ ዱዓ አርጉልኝ እንዳንራራቅ ማለት ነው። ከባድ የጤና ችግር ገጥሞኛል። አብደላ ሽፋ ወአለይኩም ሰላም ወራህመቱላሂ ወበረካቱ እያልከኝ ነው። ሹክራን። አንተ ታይተኛል። እንግዲህ ዛሬ ሀሳብ መሰንዘር የፈለኩት ምንድነው፣ ወንድም እህቶች በያላችሁበት ማለት ነው፣ በያላችሁበት ሀሳብ ስንሰነዝር ሌሎች አካፍሉ፣ ባለው ነገር ላይ ተሳትፎ እንድናደርግና ተጽዕኖ እንድንፈጥር ነው። የምንነጋገረው ተጽዕኖ ለመፍጠር ነው፣ ሌላ ነገር የለም። ተጽዕኖ ማለት አስፈላጊ የሆነውን ነገር ማለት ነው። ስለዚህ በያላችሁበት ሀሳብ ተሰጣጡ ማለት ነው። እኔም እንዳልኳቸው ጤና ችግር ላይ ነኝና ዱዓ እንድታደርጉልኝ በጣም እፈልጋለሁ። ሌላው ምንድን ነው፣ ባለፈው ቅዳሜ አሁን ባሳለፍነው ቅዳሜ ከዙሁር በኋላ ዙሁር ተሰግዶ ትንሽ ከተወሰኑ ደቂቃዎች በኋላ ሰዎች ከተበተኑ በኋላ የአራዳ ክፍለ ከተማ እንዳጣራሁት እዛው ቦታ ላይ በአጋጣሚ ተገኝቼ ነው። የአራዳ ክፍለ ከተማ ክፍለ ከተማው የእስልምና ጉዳይ አመራሮች አሁን የተመረጡት በኒ መስጂድ ላይ የበኒ መስጂድ አካባቢ ወጣቶች ወይም ደግሞ ጀማ የሚባሉ ጎረምሶች በዛ ውስጥ አሁን ስማቸው ተረሳኝ፣ አላሁ አለም። ከዚህ ቀደም የኑር መስጂድ ምክትል አስተዳደር ሆነው ኑር መስጂድን ሲያገለግሉ የነበሩ አዛውንት አሁን በክፍለ ከተማው ላይ ተመርጠዋል። እሳቸውን ጨምሮ መስጂዱን ለመጎብኘት እንደዚሁም መጅሊሱ እዛ ቢሮ ስላለ ቢሮ ጠይቁ፣ ለክፍለ ከተማው እስካሁን ቢሮ ስለሌለው ብሏቸው ሄደው የሚያሳፍር የሚያሳዝንና ያለንበትን ሁኔታ ምንድን ነው የሚያሰኝ ነገር ተመልክቻለሁ። እኚህን አዛውንት የኑር መስጂድ አካባቢ ወጣት ማህበር ምናምን ወጣት ጀማ የሚባሉ ክፍለ ከተማውን አመራሮች ከአራት አይበልጡም፣ አራት አምስት ይሆናሉ፣ በሙሉ ከበው ግቢ ውስጥ ሊደበድቡ። ምን አባታችሁ ልትሰሩ እዚህ መጣችሁ? እኛ የኦነግ መጅሊስ አንፈልግም፣ የቱፋ መጅሊስ እኛን አይወክለንም፣ እኛ ከዚህ መጅሊስ ምንም ነገር አንፈልግም፣ ምናችሁንም አንፈልግም፣ እንድደርሱብንም አትፈልጉም፣ ማናችሁና ምን ልትሆኑ ነው እዚህ የምትመጡት ብለው ካልተደባደብን ብለው በጣም በሚያሳዝን ሁኔታ ግርግር ተፈጥሮ ተመልክቻለሁ። በወቅቱ ምንድን ነው የምክንያቱ ብዬ ስጠይቅ የክፍለ ከተማው አመራሮች መካከል አንዱ ይህንን መስጂድ ለመጎብኘት በአንዳንድ ጉዳዮች ላይ ለመነጋገር የክፍለ ከተማ አመራሮች ስለሆንን ቀጠሮ ይዘን ነበር። ከማን ጋር ነው ቀጠሮ የያዙት? የመስጂዱ አስተዳደር ከሆነው መንሱር ጋር። እኔ በዚህ አጋጣሚ ለመግለጽ የምፈልገው መንሱር የሚባለው በጣም አደገኛና ጠማማ የሆነ ሰው ህወሓት ያስቀመጠው ነው። በብሔሩ ምክንያት ህወሓት ያስቀመጠው ሰው ነው እዛ ቦታ ላይ። አሁን ዋና አስተዳደር ሆኗል። ከፍተኛ ችግር ሲፈጥር የነበረው በሸራተኑ ጉባኤ ላይ ወጣቶችን ሰብስቦ ችግር ሊፈጥር ያሰበ ሰው ነው። እና እሱን ሰው እዚህ ቦታ ላይ አስቀምጦ ለውጥ እኔ ግራ ገብቶኛል። እና ምንድነው ታዲያ ምክንያቱ? መስጂዱን ከእንትን ነው የመጣ ከክፍለ ከተማ ባንመጣ እንኳን የመስጂዱን አስተዳደር ማነጋገር አንችልም ወይ? አትችሉም። እናንተ ማናችሁና እዚህ ቦታ ላይ መርገጥ አትችሉም? ይሄ መጅሊስ አይወክለንም።
ካልተከበርክ ደግሞ እንድትከበር አረጋለሁ ሽማግሌውን። አንተ ትላንትና ህፃን ልጅ የትላንትና ትንሽ ልጅ እኔን ልትደበድበኝ ካልተከበርክ አሳያለሁ ሽማግሌውን አዛውንቱን። በመጀመሪያ እንዴት መጣችሁ? ሙስሊሞች ሆነው ወደ መስጂዱ እንዴት መጣችሁ አይባልም። ነገር ግን ጥያቄ ዛሬ በአስተዳደራዊ ጉዳይ ነው ወይ የመጣችሁት? አዎ መንሱር የሚባለውን ቀጠሮ ሰጥተናል። እሱ ምክትል አስተዳደሩን አስቀምጦ እሱ ጠፍቶ ወጣቶቹን አደራጅቶ ነው የሄደው። የእንጀራው ጉዳይ ነው ይሄ። ስለዚህ ምክትል አስተዳደሩ አይናገርም፣ ምንም ነገር አይተነፍስም። እነዛ ወጣቶች ናቸው። እኔ ከዚህ ቀደም በተደጋጋሚ ተናግሬያለሁ። የአንዋር መስጂድና የኑር መስጂድ ወጣቶች ምናምን የሚባል ይሂድና መጋዘን ፈልጎ ጨው ይሸከም። የኔ አቋም ነው። ይሂድና መርካቶ አካባቢ ካርቶን ይሸከም። አንዋር መስጂድና ኑር መስጂድ ተለቆላቸው ፓርኪንግ እየተጠቀሙ ገንዘብ ይሰበስባሉ። የህዝብ ንብረት ነው። መጅሊሱ በመጀመሪያ ምንም ነገር ከማድረጉ በፊት አስተዳደራዊ ጉዳዮችን ከመወሰኑ በፊት መጅሊሱ የራሱ የሆኑ ንብረቶችን ነው መጀመሪያ የሚሰበስበው። ይህ መጅሊስ የህዝብ ኃላፊነት ነው ያለበት። እነዚህ ንብረቶች ደግሞ የህዝብ ንብረቶች ናቸው። ማንም እንደፈለገ የሚፈነጭበት አይደለም። ለምሳሌ አንዋር መስጂድ አካባቢ ብንሄድ አንዋር መስጂድ ገቢው በጣም አነስተኛ ነው የሚባለው። ለምንድን ነው ገቢው አነስተኛ የሚሆነው? ዙሪያው ይሄ ሁሉ ሱቅ የተሸነሸነ ሱቅ ሳይቀር በሴቶች በኩል መስጂዱን አፍርሶ ባለ ሱቅ እስከ መሆንና ንግድ ውስጥ የገባው ምን ለማግኘት ነው? የመስጂዱን ወጪ እንደዚሁም ደግሞ ለሌሎች መስጂዶች የሚተርፍ ወጪ ለማግኘት ካልሆነ በስተቀር ምንድነው ትርጉሙ ንግድ ቤት ማድረጉ? መስጂዶች ላይ መነገድ እኮ ተገቢ አይደለም። ነገር ግን ሰዎችን ከመለመን እርዳታ ከሰዎች ከመጠየቅ መጅሊሱ መስጂዱ ለሚያስፈልገው ነገር እንደዚሁም ደግሞ ይሄ መስጂድ ገቢ ካለው እያንዳንዱ መስጂድ ውስጥ ያሉ እያንዳንዱ መስጂዶች በዙሪያቸው ያለውን ገቢ ሰብስበው ለመጅሊሱ ያስረክባሉ። መጅሊሱ ደግሞ ለሁሉም መስጂዶች ባጀት ይመድብበታል። መጅሊሱ ነው ሊቆጣጠር የሚገባው። መስጂዱ በመጅሊሱ ስር ነው። መስጂዱ ያሉት ንብረቶች በሙሉ በመጅሊሱ ስር ናቸው ማለት ነው። ስለዚህ አንዋር መስጂድ አካባቢ ያለው ፓርኪንጉ ክፍት ነው። ሰዎች እንደፈለጉ ወጣቶች አንዋር መስጂድ ወጣቶች ምናምን ተብሎ እንደፈለጉ ይጠቀሙበታል። ያ ቦታ ግንባታ ቢደረግበት፣ ያ ቦታ ከባለሀብቶች ጋር ተገናኝቶ ልማት ቢሰራበት ለሌሎች መስጂዶችም ገንዘብ እዛ ጋር የሚገኘው ገንዘብ የተለያዩ መስጊዶች ላይ ላለባቸው ችግር ይውላል፣ ለብዙ ሙስሊሞች ችግር ይውላል። አንዋር መስጂድ ዙሪያ ያሉት ሱቆች በሙሉ የሚከራዩት በጣም ትንሽ ነው፣ ውላቸው ትንሽ ነው፣ የተዋዋሉበት ውል በጣም ዝቅተኛ ብር ነው። በቃ እንደ ቸርነቱ ሱቅ ነው የሚባለው፣ እንደ ቸርነቱ አከራይ ማለት ይቻላል። በቃ ቸር የሆነ አከራይ በጣም ዝቅተኛ ዋጋ ነው። የአገር ዋጋ አይደለም፣ በጣም ዝቅተኛ ነው። ነገር ግን እንዴት ዝቅተኛ ዋጋ ይሆናል ሲባል እነሱ ተመሳጥረው ትክክለኛውን ብር ይወስዳሉ፣ ከስከስር ይወስዳሉ። ብሉ ላይ ያለው ለመስጂዱ የሚገባው ትንሽ ነው። ተመሳጥረው ነው አንዋር መስጂድ ላይ ያሉ። ስለዚህ እነዚህ ወጣቶች የጥቅም ጉዳይ ስለያዛቸው ነው ከዚህ ቀደምም ይህን ሁሉ ረብሻ የሚፈጥሩት። ሙስሊሞች ላይ ሁከት ሊፈጥሩ ያሰቡት የጥቅም ጉዳይ ይዟቸው ነው። ጎረምሶቹ ሌላ ስራ የላቸው። እዛ ጋር ተሰብስበው የአንዋር መስጂድ ወጣት የትኛውም ወጣት የአንዋር መስጂድ አይደለም የትኛውም ጫፍ ላይ ያለ ወጣት አንዋር መስጂድ ላይ ያለ ጉዳይ ይመለከታል፣ ያገባል፣ የራሱም ንብረት ነው። እዛ ጋር ተደራጅቶ መዝረፍ አይቻልም። ኑር መስጂድም የትኛውም አካባቢ ያለበት ሀረር ላይ ያለ አንድ ሙስሊም ወጣት ኑር መስጂድ ያገባዋል፣ ይመለከተዋል። ኑር መስጂድ ላይ ያለ ጉዳይ አካባቢ ምናምን ይሄ በፍጹም በሙስሊሞች ተቋም ላይ ሊደረግ አይገባም። ስለዚህ እዛ ጋር ድብድብ ሊነሳ ሰዎቹን ካልደበደብን አሉ። ስለዚህ ፖሊስ አልደረሰም። ለመጅሊስ ደወሉ። መጅሊስ የአዲስ አበባ መጅሊስ በዛን ሰዓት ስራ ላይ ነበር መሰለኝ፣ ስልክ ሊመልስላቸው አልቻለም። ወዲያውኑ እኔ ወደ መጅሊስ ደውዬ ካሊድ የሚባለውን ወንድማችንን የህዝብ ግንኙነት ሆኖ አሁን የተሾመውን ከዚህ ቀደም ጋዜጠኛ ካሊድ የምንለውን አነጋገርም። ምንድነው እየሰራችሁ ያላችሁት?
በመጀመሪያ ደረጃ እንደዚህ አይነት ነገር ስታደርጉ ክፍለ ከተማውን ወደ አንድ ቦታ ከመላካችሁ ወይስ ማጽዳት የለባችሁም ወይ? እንዲህ አይነት ግርግር እንዳይፈጠር መጅሊሱ ፓወር ስላለው በዛ መሰረት ያሉት ንብረቶችን ተቆጣጥሮ አጽድቶ በደብዳቤ በቀላሉ መሆን አይችልም ወይ? አሁን እዚህ ጋር ያለው ረብሻ እነዚህ ጎረምሶች ማንንም አይገባም ብለው ሰዎቹን እንደዚህ ያዋከው መስጊድን የጎረምሳ እንደወከማ የቦክስ ሜዳ ማድረግ ነበረባቸው። እንደዛ አይነት ነገር መፈጠር አለበት ብዬ ጠይቀዋለሁ። ነገር ግን እኛ ሌላ አጀንዳ ላይ ነበርንና ከዛ በኋላ ትንሽ መረጃው ደርሶኛል ይሄንን ነገር እናስተካክላለን የሚል ምላሽ ሰጥቶኛል። ልታስተካክሉ ይገባል ብየዋለሁ። ምክንያቱም ይህ መጅሊስ በመጀመሪያ ለመሻገር መንገዶችን ማጽዳት አለበት። ይህ መጅሊስ መጀመሪያ ለመሻገር በትክክል ንብረቶቹን ወደ ህዝብ መመለስ አለበት። በአብዛኛው የመስጊዶች ንብረት በአብዛኛው የግለሰቦችና የሆኑ ቡድኖች መጠቀሚያ ሆኖ የቆየ ነው። ይህ መጠቀሚያ የህዝብ ንብረትን መጠቀሚያ ያደረጉ ሰዎች ናቸው ለዲን የተቆረቆሩ መስለው ለጥቀማቸው ረብሻና ሁከት ልዩነት የሚፈጥሩት። የመውሊድ ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ፍቅር ይዟቸው ሳይሆን ጥቅማቸውን ለማስጠበቅ ቡድኖችን ፈጥረው ልዩነትን የሚያራግቡት በቀጥታ ታርጌታቸው ጥቅምና ጥቅም ስለሆነ ነው። ስለዚህ መጀመሪያ እንደነዚህ አይነት ልዩነቶችና የተለያዩ ችግሮችን የሚፈጥሩ አካላቶች ለምንድን ነው እንደዚህ አይነት ችግር የሚፈጥሩት ብሎ ማጥናት ይገባል። ሲጠና ቀጥታ የሚወስደን ጥቅማቸው ጋር ስለሆነ ያንን ጥቅማቸውን መዝጋት ነው። ጥቅማቸው ሲዘጋ እንዲህ አይነት ጨዋታ ያቆማሉ። ስለዚህ በዛ አካባቢ የነበረው ሁከት እነዛን 5-4 የሚሆኑ አራዳ ክፍለ ከተማ የእስልምና ጉዳይ አመራሮችን በቀጥታ ለመደብደብ መዘጋጀታቸው እንደዚሁ መንሱር የሚባለው እንዲዘጋጁ አድርጎ የክፍለ ከተማው አመራሮች እንዲያነጋግራቸው የመስጊዱ አስተዳደር ስለሆነ ጠብቀን ካሉት ሌላ ምን ስራ አለው? ለምን አይጠብቃቸውም? ሌላ የትም ቦታ መሄድ አይገባውም። ተጠሪነቱ እሱ በቀጥታ ለክፍለ ከተማው ነው። መስጊዶችን የሚያስተዳድረው መጅሊሱ ሲሆን መጅሊሶቹ በየክፍለ ከተማው ላሉ መስጊዶች ደግሞ ተቆጣጣሪ አድርጎ የተለያዩ የሙስሊሙን ችግር እንዲፈቱ በክፍለ ከተማ ደረጃ አዋቅሯል። እነዚህ በክፍለ ከተማ ደረጃ የተዋቀሩት እውቅና ስለተሰጣቸው መስጊዶች ውስጥ ያሉ የመስጊድ ኮሚቴ ይሁን አስተዳደር ይሁን ኢማም ይሁን በቀጥታ ሲፈልጉት ሊያነጋግራቸው ይገባል። ክብር ሊሰጣቸው ይገባል። ስለዚህ ይሄንን ክብር መስተው እንዲህ አይነት የጎረምሳ መፈንጫ ሲሆን መጅሊሱ ለውጡን ካመጣ በኋላ ምንድነው እየሰራ ያለው? ምንድነው ያስተካከለው? ክራውድ የሆኑ ችግር ያለባቸው ቦታዎች በምን ሁኔታ ነው ያጸዳው? ምን እየሰራ ነው? ግራ ነው የገባኝ እኔ። በትክክል የአዲስ አበባ መጅሊስ ከዚህ ቀደም እና ሀጂ ዑመር ምናምንና የአባሽ አስተሳሰብ ያላቸው ደግሞ ከነሱ ውስጥ ያሉ ብራንቾች ለራሳቸው ጥቅም እነ ሸቃሲም የመሰረቷቸው የተሳሰሩ ቡድኖች ችግር ይፈጥሩባቸው እንደነበር ሲናገሩ ነበር። እነዚህ አካላቶች አሁን በተቋም ደረጃ በኃላፊነት ደረጃ የሉም። ስለዚህ ችግር የሚፈጥር የለም። ስለዚህ እነዚህ ሰዎች ከተነሱ ምንድነው የሚሆነው? ችግር ይፈጠርበት የነበረው አካባቢ ስለሚታወቅ በቅስፈት ዳግመኛ እንደዛ አይነት ችግር እንዳይፈጠር እርምጃ በመውሰድ ማስተካከል ግድ ነው። ይሄንን አላደረጉም። በጣም አዝኛለሁ። ስለዚህ ቦክስ ልናይ ነበር። የዛን ጊዜ እኝን ሽማግሌ ቢደበድቧቸው አብረው ያሉትን ቢደበድቧቸው ችግር ነበር። ነገር ግን እሳቸው ብቻ ተናገሩ እንጂ ሌሎቹ ወጣቶቹ የተዘጋጁበትን ሁኔታ ስላወቁ እሰጥ አገባ ውስጥ አልገቡም። ትተወጥቷል። መጅሊሱ ምንም አላደረገም። ስለዚህ አንዳንዶቹ ፌስቡክ ላይ የመጅሊስ አመራር የተለያዩ እኛ እውቅና ያልሰጠናቸው መስጊዶችን እያመሱ ነው ምናምን እያሉ ነው። እኔ በትክክል መናገር የምፈልገው የአንዋር መስጊድ ጀማ የሚባል አናቅም፣ የኑር መስጊድ ጀማ የሚባል አናቅም፣ የካሳንቺስ አናቅም፣ የቦሌ አናቅም፣ የጨርቆስ ጀማ አናቅም። ይሄድና በጀማ ኳስ ይጫወት ሰግዶ እንዲወጣ ነው መስጊዱ የተሰራው። እዛ ጋር ጀማ የሚመሰረተው ደግሞ የዳዕዋ ጀማ ከተለያዩ አካባቢዎች በመጡ ወጣቶች የዳዕዋ ጀማ የትምህርት አሰጣጥ ጀማ እንጂ የቦዲጋርድ ጀማ
የወጣት የጠረቀም ጀማ መስርቶ ቡድንተኝነት ይዞ መስጂዱ ላይ ማንንም አይደርስም የሚሉት በፍጥነት መቆንጠጥ አለባቸው። ይሄንን የማይሰራ ከሆነ ይሄ መጅሊስ የበለጠ አደገኛ ችግር ተክሎብን ነው የሚሄደው። እንደዚህ አይነት ወጣቶችን አደፋፍሮብን ነው የሚሄደው፣ አነሳስቶብን ነው የሚሄደው። ነገ ደግሞ ዳዒዎች ወደዛ በተለያዩ መስጂዶች እንዳይገቡ ቦክስ ይመዘዝባቸዋል ማለት ነው። መጅሊሱ ከሁሉም ነገር ያስተካከለ ያለው የሱፊያዎችን ክብር ነው። ሱፊያነን የሚሉትን ክብር ነው። አሁን ሱፊያን በቃ እንዳይቀየም መንግስት እንዳይቀየም አይነት የነ እሽኩርምኝት ውስጥ ነው ያለው። እኛ የሱፊያ ክብር አይደለም እያስጨነቀን ያለው፣ እኛን እያስጨነቀን ያለው በትክክል ህብረተሰቡ የሚጠቀምበት ተቋም ሆኗል ወይ? ተቋሙ እንደዚህ አይነት ግሳንግስ ቆሻሻ ነገሮችን አጥድቶ ለሙስሊሙ የሚያገለግሉ ሰዎችን በየመስጂዱ አስቀምጧል ወይ? ችግር ያለባቸውን መስጊዶች አጥድቷል ወይ? ችግር የሚፈጥሩትን ባለው ተሰሚነትና በተሰጠው የህዝብ ስልጣን መሰረት እንዲቆነጠጡ እንዲመከሩ አድርጎ ህግ ተላልፈው ከእስላማዊ መንገድ ወጥተው የወንብድና ተግባር ከፈጸሙ ወንበዶች ሊቀጡ የሚገባቸውን ቅጣት እንዲቀጡ ወደ ህግ አካል አቅርቧል ወይ ነው ጥያቄ። እኛ ሙስሊም ወንድሞችን በማንኛውም ምክንያት አሳልፎ መስጠት ተገቢ ነው ብለን አናምንም። ሙስሊም ነኝ እስካለ ድረስ መመከር ተገቢ ነው፣ መንገር ተገቢ ነው፣ መምከር ተገቢ ነው፣ ልኩን እንዲያቅ መገሰጽ ተገቢ ነው። ነገር ግን ድንበር አልፎ ከእስልምና እሴቶች ወጥቶ የቦዲጋርድ ሆኖ ጡንቻውን ወጣጥሮ የሚመጣ ከሆነ ይህንን ጡንቻውን ሄዶ መጋዘን ጨው እንዲሸከምበት በህግ እንዲቆነጠጥ ማድረግ ተገቢ ነው። ማንም ይሁን ማንም ማንም ይሁን ማንም። ስለዚህ እኛ ዛሬ የክፍለ ከተማ አባላቶችን ብቻ አይደለም እነዚህን እውቅና ያላቸው አመራሮች ላይ እንደ አይነት ድርጊት ከተፈጸመ ተውሂድን አስተምራለሁ ዳዕዋ አደርጋለሁ ብሎ የሚንቀሳቀስ ዳዒ ጽኑ ተጎትቶ ከመስጂድ ሊባረር ነው ማለት ነው። ማንነናነ ምን ልትሰራ ነው እዚህ የምትመጣው አንተ ወሃብያ ሊባል ነው ማለት ነው። ይህ አስቸጋሪ ነው። ስለዚህ በመጀመሪያ እነዚህን ነገሮች ለመቅረፍ በኑር መስጂድ አካባቢ ያለውን ባዶ የፓርኪንግ ቦታ ወዲያውኑ አጥሮ ቆልፎ ቁልፉን መረከብ ነው። መዝጋትና መንግስት ጥበቃ እንዲያደርግለት ማድረግ፣ ራሱን ጥበቃ መመደብ ነው። እዛ አካባቢ ላይ ሌላ እንቅስቃሴ አደርጋለሁ ብሎ የሚል ካለ በህግ እንዲጠየቅ ማድረግ ነው። አንዋር መስጂድ ነኝ ወጣት ነኝ ምናምን የሚል ካለ አንዋር መስጂድ ያለው ወጣት በጣም ጥሩ ነው ሰርቶ ይብላ፣ ነገር ግን ይህ ፓርኪንጉ የህዝብ ስለሆነ ወደ ሱቅነት ወደ ልማት እንዲቀየር ዘግቶ ማንም እንዳይገባ አድርጎ ልማት ላይ እስከሚውል ድረስ የማንም መፈንጫ እንዳይሆን አድርጎ ቆልፎ ጠባቂ ማድረግ ነው። ያንን የሚተላለፍ ካለ ለህግ አካል መስጠት ነው። ከዚህ ውጪ ሌላ ነገር የዛን ጊዜ ይስተካከለ ይበታተናል። በጥቅም ተሳስሮ ልቡ ያበጠ በሙሉ ጥቅሙ ሲቆምበት የራሱን እንጀራ ለመፈለግ በየጎራው ይበታተናል። ከዛ ያልፍ እንዲህ አይነት ቦክስና ድብድብ መስጂዶች ላይ ከዚህ በኋላ ሊኖር አይገባም። ያለፈው ጊዜ በቃ ይህንን ሊያስተካክል ይገባል የሚል እምነት አለኝ። ሌላው ትላንት እንዲሁም ከትላንት ወዲያ ያየሁት ኡስታዝ አቡ ሀይደር እየተንቀሳቀሰ ያለበትን ሁኔታ ስናይ ለዳዕዋ ስራ በእውነት በሚያሳዝን መልኩ ዛሬ እዚህ አዲስ አበባ ውስጥ ቄራ መስጂድ፣ ሸወጀሌ መስጂድ፣ የተለያዩ መስጂዶች፣ በጣም ብዙ የምናውቃቸው መስጂዶች ሳምንታዊ ፕሮግራም እንኳን ተቋርጧል። የለም ሳምንታዊ ፕሮግራም እንኳን የለም። የዳዕዋ ሁኔታ ተመናምኗል። ዳዕዋ እየተደረገ አይደለም። ነገር ግን አህዋሾች ባጢል ሆነው ባጢል ጉዳያቸውን ይዘው በጣም የሚገርመው እስልምናን ለማደናቀፍ መርከዛቸው ላይ አንገታቸውን ደፍተው ያንን ባጢል እየተማሩ ለማስተላለፍ እየለፉ ነው፣ እየደከሙ ነው። መርከዛቸውን ሄዳችሁ ብታዩ ዳዕዋ እየተደራረጉ ነው። እኛ ጋር ሁሉም ቢዝነሱን አሳዳጅ ሆኗል፣ ምቾቱን አሳዳጅ ሆኗል። ጊዜውን ሰጥቶ ቆሞ መስጂድ ላይ ዳዕዋ ለማድረግና ሰዎችን ለማስተማር
ወይም ካንድ ክልል ወደ አንድ ክልል ሄዶ ሰዎችን ለማስተማር ይሄ በጣም ዘበትና እንደ ድፍረት ነው የሚቆጠረው ይሄንን አድርግ ቢባል። ምክንያቱም አብዛኛዎቹ በጎ አድራጎት ስራዎች ላይ ናቸው ከተመቻቸው ቪዲዮ ከፊታቸው አድርገው ተሽከርካሪ ወንበር ላይ ቁጭ ብለው ዳዋ የሚያደርጉ እንጂ እንደዚህ በየመስጂዱ እየዞሩ የተለያየ ቦታ የትጋነው ደካማ ህብረተሰብ ያለን የትጋነው ጎዶሎ ከፓርታችን እንድከምበት የሚባል ነገር የተቀናጀ ነገር የለም። እኛን ገንዘብ አጥፍቶናል። ገንዘብ ችግር ውስጥ ከቶናል። ስለዚህ አቡ ሀይደር የሚንከራተትበት ሁኔታ ስናይ በጣም የሚያሳዝን ነው። አይደለም በመኪና እኛ ሁላችንም በጫማችንን አውልቀን ጫማችንን ሸጠን በእግራችን ሄደን መኪና ልንገዛለት ይገባል። በባዶ እግራችን ሄደን እውነት ለመናገር ዛሬ እኮ የፕሮቴስታንት እምነት ተከታዮች ከአንድ ቦታ ወደ አንድ ቦታ የሆነ መልእክት ለማስተላለፍ ሲሄዱ የሚታጀቡት እኔ ይታጀብ ማለት አይደለም። እኛ ሙስሊሞች ጋር እንደዚህ አይነት ነገር የለም። የሚሄዱበት መኪና ይነይታሉ። ከአንድ ቦታ ወደ አንድ ከቤታቸው ወደ ሆነ ቤተክርስቲያን በሄሊኮፕተር ሁሉ ለመሄድ ይነይታሉ። ምናልባት የዱንያ ሰዎች ሊሆኑ ይችላሉ። ነገር ግን ይሄ የዱንያ ጉዳይ አይደለም። በሞተር ሳይክል መኪና ተከራይቶ ሄዶ ተሳፍሮ ሄዶ አረ ወገኖች በጣም ለኛ ሞት ነው። ወላሂ ለኛ ሞት ነው። በቃ እኛ ምናብለጨልጨው ማንን ነው? እኛ ያብለጨለጨን ያለነው ንጉሴ ምናምን እያልን እየሰቀልን ያለነው ማንን ነው? በጣም የሚገርም ነገር ነው። ይሄ በኢትዮጵያ ታሪክ ላይ ዝም ብሎ እንዳፈ ታሪክ የሚነገር ነገር አለ። አገር ኢትዮጵያ ሙኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እንደሚባለው ለእስልምና ህይወታቸውን የሚሰጡ ሰዎች ማንንም ያስታውሳቸው የለም። የሚብለጨለጩ ሰዎች ሰማይ ተሰቅለው ህይወቴን ልስጥ ይባላሉ። ሰዎች ሰውን ሰው መለየት አልቻሉም። ለምንድን ነው መለየት አልቻሉም? የእውነት ለእስልምና ስለማንጨነቅ ነው። ለእስልምና ብንጨነቅ ለሃይማኖታችን በዚህ ዘመን ሃይማኖታችን የት ላይ ነው ያለው የምንል ቢሆን ኖሮ ማን እየሰራለት ለሃይማኖታችን እንደሆነ እናውቃለን። ማን እየለፋ እንደሆነ እናውቃለን። ማንን መደገፍ እንዳለብን ከኋላው እንዳይሸራተት መደገፍ እንዳለብን ሌሎች ጉዳዮቹን ሲተው እኛ ሌሎች ጉዳዮችን መሸፈን ለማን እንዳለብን መገንዘብ እንችል ነበር። በደንብ አይናችንን ከፍተን እስልምናችን የት እንዳለ ብናል። በፍጹም ሁላችንም ተበላሽተናል። ከባድ ችግር ውስጥ ነው ያለነው። ወላሂ ከባድ ችግር ውስጥ ነው ያለነው። አላህ ሱብሃነሁ ወተዓላ ምናልባት እኛን አጥፍቶ ሌላ ሊያመጣ ይችላል በዚህ ሁኔታችን። በፍጹም እኛ ወደ አላህ አሁን እጃችንን አንስተን ዱአ የምናደርግበት ምንም ነገር ስራም የለንም። ምክንያቱም የመጀመሪያው አቅል የለንም። ያለንበትን ሁኔታ እንኳን አናውቅም። እንዳለ ዝባዝንኬ ነገር ውስጥ ነው ያለ ነው። እንዳለ እንደ ጎርፍ ዝም ብለን በአንድ ቦታ ነው የምንሄደው። አይናችንን ገልጠን አካባቢያችን አናይ። እውነት አላህ የሚቀበለን የትኛው ቦታ ላይ ብንሰራ እንደሆነ አንጨነቅም። ለንያም የለንም። ደግሞ አላህ የሚቀበለን የትኛውን ብናደርግ ነው ብለንም አንጨነቅም። ምንም ነገር የለንም። በቃ ዝም ብለን ሆይ ሆይ ብቻ ላይ ነው የምንቀላቀለው። ከኋላው አንድ ሰው ተፈናጡ እሱ ከሹፌሩ ኋላ ሆኖ ጀለብያው ለብሶ በጣም እኮ ነው የሚያሳዝነው። በሞተር ሳይክል በዛ በውስጥ ለውስጥ ምናምን እየሄደ ነው። እኔ ይህንን ፎቶ ማን እንዳነሳው ነኝ እንጂ በጣም እኛ ፋብለን እየኖርን ነው። ጉምሩክ ምንድን ነው? ምን ቀረጥና ቀጣ ተለቀቀ እያልን ነው። ዳይን የተባለ ቢዝነስ ላይ ነው፣ እቃ መጫን ምናምን ላይ ነው። በጎ አድራጎት ይሄ 35% ላይ ነን። ነገር ግን ተውሂድ የጠፋበት ሌሎች አካላቶች በዘይት በተለያየ ነገር በጥቅማጥቅም ሙስሊሞችን በደንብ ያልነቁ ሙስሊሞችን የሚመነትፉበት ቦታ ላይ ብቻውን ሄዶ እየተጋፈጠ ነው። ከዛ በሞተር ሳይክል ከዛ በትራንስፖርት ተሳፍሮ ሄዶ እኛ አሁን በሱ ብቻ እንጠየቀው። አሁን አይተናል መደረግ አለበት እያልን ነው። መጀመሪያ እኮ
አቡ ሀይደር እኮ ዛሬ አይደለም እንደዚህ መንከራተት የጀመረው ዛሬ ነው እንዴ? ይሄ ፎቶ ስለተለቀቀ ነው ያወቅንለት ችግሩን የተረዳንለት በዚህ ፎቶ ምክንያት ነው? ከዛ በፊት እግሩን ሰቅሎ እግሩን አለማብሮ ተኝቶ ነበር እንዴ? ሁሉ ግን እየተንከራተተ ነው ማንንም ማስተውቶ ስለማያቀም ሁሉ ግዜ ለዳዋ ስራ በየቦታው እየለፋን አሁንም ይሄንን ነገር ዝም ብለን ለጉራና ለምናምን አናደርገው የእውነት ከልባችን ተሰምቶን አዝነን እሱ በሞተር ሳይክል መሄዱ አይደለም ሊያሳዝነን የሚገባው እሱማ በጣም ክብር ነው ያለው እንዲህ አይነት መስዋዕትነት የሚከፍለው ለኛ ብሎ አይደለም ለኛ ብሎ ለተፈጠረለት ዓላማ ነው አዋቂ ስለሆነ ነው አላህ ስለገለጠለት ነው ስለአወቀ ነው እኛ ያላወቅን ሰዎች በራሳችን ሀጃ ውስጥ ነው ያለነው እውቀቱም ይያል የሚያሳፍረው የኛ ሁኔታ ነው የሚያሳዝነው የኛ ሁኔታ ነው ያው አይደል ሁኔታ አይደለም የሚያሳዝነው ለምንድነው የሚያሳዝነው? በባዶ በእግሩ ያረፈን በጉልበቱን ዳደ ይያለ ሄዶ ያላ ስፋኑ ታላን ንግግር ማስጠንቀቂያ በስራት ለሰዎች ያስተላልፋል ተውሂድን ያስተምራል ምን እንደሚያገኝ ምን አይነት ሽልማት እንዳለው በደንብ አርጎ ጠንቅቆ ያቃል ብልጥ ነው ይብላይ ለኛ ታብለጭልጨን እዚው ለምንቀረው ይብላልኛ ወቀት ይያለን ምርጥ ምርጥ መኪና ይዘን በዚህ በቦሌና በመናም ከአዲስ አበባ ከተማ ማነው አንድ መስጊድ ሄደን ዳዋ ማድረግ ለማን ይችላል ይብላል ቅርብ ነው እሱ ስራውን እየሰራ ነው የምናሳዝነውኛ ነው የምናስለቀሰውኛ ነው ለራሳችን ነው ማልቀስ ያለብን ስለዚህ ለራሳችን አልቀሰን አፍረን እኛ አንችልም እሱ ቢሰራውን ስራ መስራት አንችልም ንጊያውም የለንም አቅሙም የለንም ወቀቱም የለንም አንችልም ጥንካሬው ጥናቱ የለንም ስለዚህ አሁን ምንድነው የሚሆነው ጥናት ላለው ውድ ወንድማችን እኛ ጫማ መሆን አለብን የሚፈልገው ነገር ማሟላት አለብን ለዚህ ጉዞ የሚያስፈልገው ነገር እኛ መቻል አለብን እኛ ባላብት ይቻላል እያንዳንዳችን በአንድ ጁማ ነው ቆም ማንንም ሰው ተራራውን እንደንተን የሚወጣ መኪና ልንገዛለት እንችላለን ደሃኮ አይደለም ምክንያቱም እኛ ሰርብራ አብራናታ ብዙ ገንዘብ በመዘርገፍ አይደለም እኛ አንድ ግዜ ከተሰባሰብን ብዙ ነገር ማድረግ እንችላለን ብያለሁ የሚሄድበት ጉዞ ግን ከባድ ነው ብዙ ሰዎችን ያስደበደበ ያላ መልእክተኛ ሰለላሁ ዐለይሂ ወሰለም ከወገኖቻቸው ነጥሎ ለስደት ያበቃ ጥርሳቸው እንዲሸረፍ ያደረገ እቤታቸው በወራት ሰዓት እንዳይነድ ወና እንዲሆን ያደረገ በረሃብ አንጀት ወገባቸው ነው በድንጋይ እንዲያስሩ ያስገደደ ከባድ መልእክት ነው ፈታኝ መልእክት ነው አቡ ሀይደር ይዞ እየተንቀሳቀሰ ያለ የሚገባን ካለን ሆይ ሆይ ታሳይሆን ከልባችን ለራሳችን አዝነን አልቀሰን ባየነው ነገር እኛ ተኝተን እሱ እንደዚህ ያደረገ ነው ስለዚህ ለሱ እንዲህ አይነት ንያ መነየቱ እንዲህ አይነት ነገር መታሰቡ እንቅስቃሴ መደረጉ በጣም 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 ትልቅ ተግባር ነው ነገር ግን እንቅስቃሴ አይባልም ይሄ በኔ እንቅስቃሴ ብዬ አልቆጥረውም ለአቡ ሀይደር ያየነው ነገር ወይም ያደረገ ያለው እንቅስቃሴ አሁን የተንቀሳቀሰው እንቅስቃሴ እሱ ከሚንቀሳቀሰው እንቅስቃሴ ጋር የዝንብ ክንፍ የትንኝ ክንፍ ያታከል ዋጋ የሌለው ደካማ እንቅስቃሴ ነው ያደረግነው በጣም መነቃነቅ ነበረብን ከውጭ ሀገር እስከ ሀገር ውስጥ ያለን ከትንሽ እስከ ትልቅ መነቃነቅ ነበረብን እንደውም ድክመታችንን ያዩት ይሄ ንቅናቄ ብዬ ራሱ አልጠራው በጣም ያሳፍራል ይሄን በፍጥነት ከባድ የሆነ ንቅናቄ ልናረግበት ይገባል በዚህ ሁኔታ ዳግመኛ ከታየ የኢትዮጵያ ሙስሊም በቁመናው የሞተ ነው እኔን ጨምሮ አሁንም አለና ይባልም እንጂ ስለዚህ ይሄ በጣም አቡ ሀይደር ብቻ አይደለም
ይሄን አይነት ዘመቻ የሚያደርጉ በርካታ ሰዎችን መፍጠር አለብን። ከጫፍ እስከ ጫፍ እስልምና መሃል አዲስ አበባ ከተማ ላይ ምትብለጨለጭ መሆን የለበት። አዲስ አበባ ከተማ ላይ ግማሹ ተውሂድ የለው፣ ግማሹ አላህ እንዴት እንደሚገዛ ያቀው ቢዝነስ ላይ ነው፣ ብልጭልጭ ነገር ላይ ነው። እያንዳንዱን ባለሀብት ቤቱ ገብተህ ብታየው፣ እያንዳንዱን ባለሀብት አብዛኛው ሁኔታውን ብታየው በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው። ሌላው ይቅር ለቤተሰቡ እስልምናን መስጠት አልቻለ። ቤተሰቡን የሚያስታውስበት ጊዜ የለም። ገንዘብ እንደ ሙስሊሞች ያጠቃው የለም። ምቾት፣ ለምቾት መሮጥ፣ ለገንዘብ መሮጥ ሙስሊሞችን ያጠቃውን ያክል የትኛውንም ማህበረሰብ ህብረተሰብ አላጠቃም። ብንጠነቀቅ መልካም ነው። አላህ ሱብሃነሁ ወተዓላ ለዚህ ነው የዱንያ ብልጭልጭ ጌታችን ከመገዛት እንዳያዘነጋቸዋል። ከዚህ በላይ መዘንጋት የለም። በጣም ተብለጭልጨናል፣ ተብለጭልጨን ማለፋችን ነው። የአቡ ሀይደር ጉዳይ ለኛ ያለንበትን ሁኔታ ቁልጭ አድርጎ የሚያሳይ ነው። ሁላችንም አላህ ያግዘን፣ አላህ ይርዳን። ሌላው ተመልሼ ወደ ዋናው መጀመሪያ ወደ ጀመርኩበት ጉዳይ እንደማጠቃለያ መግባት ፈልጋለሁ። ምንድነው የመጅሊስ ጉዳይ? እባካችሁን መጅሊስ በየትኛውም አካባቢ በጥቅም ተሳስረው ቡድን ፈጥረው ያሉ አካላቶችን መጀመሪያ ይሄ የሚያበላሹትን የሚሰባሰቡበትን ያሰባሰባቸውን የሙስሊሙን ንብረት መጀመሪያ ከነዚህ ሰዎች መንጋጋ አውጡ። ያ የያዙት የሚቧጨቁት ነገር ሲጠፋ ራሳቸው ይበተናሉ፣ ይቆማል። ስለዚህ ይህን ለማጥራት ይህንን እርምጃ ውሰዱ። ክፍለ ከተማውን ቢሮ ስጡት። በተለይ ደግሞ የክፍለ ከተማ አመራሮች በቀጥታ ለመጅሊሱ ግልባጭ ደብዳቤ ጽፋችሁ በመጀመሪያ ደረጃ ስልጣኑ ስላላችሁ የአንዋር መስጂድን አስተዳደር አግዱት። ይሄን በማድረጉ ምንም መደራደር የለም። ምህረት ተደርጎለት የቀጠለ ሰው ነው። ብዙ ስራ ሲሰራ የነበረ ሲከፋፍል የነበረ በመውሊድ ስም በአጠቃላይ የኢትዮጵያ ሙስሊሞችን ለማባላት ሲጥር የነበረ እንቅስቃሴ በግልጽ አይተናል። ሸራተን ጉባኤ ላይ ሳይቀር ወጣቶችን ሰብስቦ ስለዚህ የመጀመሪያ ይሄ ታልፎ ይሄን እንሰብሰብ ባለው ሁኔታ እንቀጥላለን እየመከረን የሚለውን ነገር ይዞ መጅሊሱ ሲሄድ እንዲህ አይነት ሰዎች ከድርጊታቸው አይቆጠቡም። መጀመሪያም የተበላሹ ሰዎች አልተቆጠቡም። ስለዚህ አሁን የመጀመሪያው ክፍለ ከተማው በቀጥታ እገዳ መጻፍ አለበት። መንሱር የሚባለውም አግዶ ከዛ በኋላ ከመጅሊሱ ከጠየቀው ከመጅሊሱ ጋር መነጋገር አለበት። ስልጣኑንም የሚያውቀው በዚህ ነው። ክፍለ ከተማው የመስጂድ አመራሮችን አስተዳደሮችን መሾም መሻር ስልጣን አለው። ክፍለ ከተማ መስጂዶችን መቆጣጠር። ስለዚህ መጅሊሱ ላይ ክፍለ ከተማው ይህንን ሰውዬ በደብዳቤ አግዶ ለመጅሊሱ ደብዳቤ ግልባጭ ለሚመለከታቸው አካል መላክ አለበት። ሲጠየቅ ማስረዳት ነው። ክፍለ ከተማው ለዚህ ምህረት አይገባም። በእርግጠኝነት እንዲህ አይነት እርምጃ ሲወሰድ በሌሎች አካባቢ አድፍጠው የተቀመጡ እንዲህ አይነት ሰዎች ወዲያውኑ ሊወሰድባቸው የሚገባውን እርምጃ በመስጋት ቢያንስ አድፍጠው ይቀመጣሉ። አድፍጠው ጊዜ እስኪያገኙ ይቀመጣሉ። ባደፈጡበትም እርምጃው የሚወሰድበት ጊዜ ደግሞ ይኖራል እየተጣራ አሁን ጊዜ ከሌለ። ነገር ግን ወደ ወረዳም አልወረደም የአዲስ አበባ እስልምና ጉዳይ እስካሁን ድረስ እዛው ነው ያለው። ክፍለ ከተማ አመራሮች የቁልፌ አካባቢ የክፍለ ከተማ አመራሮች በራሳቸው ነጋዴዎች ስለሆኑ በራሳቸው ነው እንግዲህ ገንዘብ አዋጥተው ቢሮ የከፈቱት። ይሄ ለምንድን ነው የሚሆነው ስንል መጅሊሱ ገቢ ስለሌለው ነው። አዲስ አበባ እስልምና ጉዳይ በአንዋር መስጂድ አካባቢ ያሉ ሱቆችን በስነ ስርዓት እንደገና ውል አቋርጦ አቁሞ እንደገና ክራዩን አስተካክሎ አድሶ በአገር ዋጋ እንደገና ለነዛው ለነበሩ ሰዎች ቅድሚያ እድሉ ሰጥቶ እንደገና ማደላደል አለበት። እንደገና የኦዲት ስርዓትን መዘርጋት አለበት። እንደገና የብሎክ አካውንት ሁኔታውን መስራትና ገቢዎች በቀጥታ ወደ መጅሊስ እንዲሄዱ ኑር መስጂድ፣ ሌሎች መስጊዶችም ያሉ ሁኔታዎችን እንደገና በአዲስ መልኩ አይቶ ገቢዎችን በመቆጣጠር ነው ስራዎችን መስራት። ከዛ በኋላ ለክፍለ ከተማ አመራሮች ይሁን ለወረዳ አመራሮች ይሁን ለመስጊዶች የሚያስፈልጉ ልመና ሳያስፈልግ መጅሊሱ በተለያዩ መንገድ ማስተዳደር ይችላል በዚህ መልኩ። ነገር ግን ተንዛዝቷል፣ ንብረቱን መቆጣጠር አልቻለም።
እና ምንድነው የሚሰራው? ግራ የገባኝ ነገር ይሄ ነው። ይሄን አክል ግዜ ምን እየተሰራ ነው? ስራው እየተሰራ ከሆነ ይሄንን አክል የገዘፈ ብልሹ አሰራር ካልታረመና ካልተስተካከለ እየተሰራ ያለው ነገር ምንድነው? እኔ በጣም ትንሽ ግራ ይገባኛል። ይሄን እንዲስተካከል ጥሪ ማቅረብ እፈልጋለሁ። በፍጥነት መስተካከል አለበት። ድጋሚ ቦክስ ማየት የለብንም። መስጊዶች የአላህ ቤት እንጂ የፍንዳታ የወጠጤ ጡንቻ መሞከር አይደሉም። ይሄ በትክክል ሊስተካከል ይገባል። ቡድንተኝነት ከፈለገ በየጓሮ በየሰፈሩ ቡድንተኝነቱን መፍጠር ይችላል። መስጊዶች ላይ አይቻልም። ይሄንን አቋም ይዞ መስራት አለበት። ለሙስሊሙን ደህንነት፣ ለመስጊዶቻችን ደህንነት የሚል መልእክት ማስተላለፍ ወዳለሁ። በተረፈ እንግዲህ ያው ቀደም እንዳልኩት ዱአ እንድታረጉልኝ እፈልጋለሁ። የጤና ጉዳይ ነው። በሉ ለዛሬ ጨርሻለሁ። በዚህ በክፍለ ከተማ ወሳኔ ጉዳይ ላይ ያለው ነገር በደንብ አጣርቼ ይሄን ነገር አልተወውም። ይሄ ያየሁት ነገር በጣም ስላበሳጨኝ በፍጹም አልተወውም። ይሄ ነገር እልባት ካላገኘ መጅሊሱን እኔ ዝም ብለን እንድናየው አልፈቅድም። መጠየቅ አለበት ብዬ ነው ማምነው። እንግዲህ የኡስታዛችንን ጉዳይ እንደገና አክቲቪስቶች በሰፊው ባካችሁ እንደው ይሄ ዘይት ብቻ ይዛችሁ የፐርሰንት ሩጫውን ተውትና እስኪ ለዚህ ጊዜ ደግሞ ዘመቻ ዘመዱና በሰፊው እንቅስቃሴ አርጉ። አክቲቪስትም ያሉት በየፔጅ ላይ ጻፍና ውጭም ያላችሁ እንደው የሙስሊም ኮሚኒቲ ነን የምትሉ ዝም ብላችሁ መግለጫ ምናምን የምታወጡ የት እንደነበራችሁ ሳናቅ ምን እየሰራችሁ እንደሆነ ሳናቅ ነገር ግን በውጭ ሀገር የሚገኝ የሙስሊም ኮሚኒቲ ነው ምናምን ትላላችሁ። ስራ ስትሰሩ አናቅም፣ መግለጫ ግን የሆነ ነገር ሲፈጠር መግለጫ ለማንም እንዲያልን እንደ አዲስ እንጠይቃለን። እስኪ በስራ ህብረተሰቡን በመተባበር የሙስሊሙ አንድ አካል መሆናችሁን ውጭ ሀገር መሆናችሁ የሙስሊሙ አንድ አካል እውነትም የሙስሊሙን በውጭ ሀገር የምትወክሉ ናችሁ። ውጭ ሀገር ያለው ሙስሊም የሚያስብል ስራ ስሩ። በአካባቢያችሁ ያሉትን ሰዎች አሰባስቡና በኡስታዛችን አቡ ሀይደር በረሱል ሰለላሁ ዐለይሂ ወሰለም እና የባልደረቦቻቸውን ተግባር በሰፊው እየተንከራተተ ጉራንጉር ውስጥ ጥሻ ውስጥ እየገባ እያስተላለፈ እያስቀጠለ ያለን ኡስታዛችንን እኛ በሞተር ሳይክል አይተነዋል። ልናፍር ይገባል። ይሄ ነገር እንዳይደገም ማድረግ አለብን። እሱን ከፍ አድርገን የሚንቀሳቀስበት ለበረሃ ለቁልቁለት፣ እንደዚሁም ጭቃ አካባቢ ላይ በጭቃ በቀላሉ